አቶ ዮሴፍ ደነቦ የሰበታ ከተማ 04 ቀበሌ ነዋሪ ሲሆኑ ከ13 ዓመት ሴት ልጃቸው ጋር ለኑሮ አመቺ ባልሆነ መኖሪያ ቤት ውስጥ ሕይወታቸውን ይመራሉ። አቅመ ደካማነት በአካል ጉዳተኝነት ተደምሮ ደግሞ በእንቅርት ላይ ጆሮ ደግፍ ሆኖባቸው ነበር። የኦሮሚያ ከተማ ልማትና ቤቶች ቢሮ ሰራተኞች ለክረምት በጎ ፈቃደኝነት ከደሞዛቸው ያወጣጡት 600 ሺህ ብር ለአቶ ዮሴፍ መኖሪያ ቤት እድሳት አውለውታል። መኖሪያ ቤታቸው እየታደሰ የሚገኘው አቶ ዮሴፍ ደነቦ ሀገራችን እልህ አስጨራሽ ወጣ ወረድ ውስጥ ባለችበት በዚህ ወቅት እኔን ማስታወሳቸው እጅግ አስደስቶኛል ብለዋል። ትልቅ ምስጋናና ትልቅ አክብሮት አለኝ። ይህን እድል በማግኘቴ እጅግ ደስተኛ ነኝ። ደስታውን ለመግለጽ ቃላቶች አጥሩኛል። ስለዚህ ለዚህ ለተደረገልኝ ትብብር እጅግ በጣም አመሰግናለሁ። እዚህ ጋር ቆሞ ደክሞ ይሄን ሁሉ ስራ ሊሰሩ መጥቶ የውድ ጊዜያቸውን ዛሬ አገሪቷ ችግር ላይ ባለችበት ሰዓት ላይ ለአገሪቷ ከምሰሩ ስራ አስበልጦ ይሄን ያህል እኔ ጋር በማሳለፋቸው ይሄን ያህል ጊዜ እኔ ጋር ጊዜ መስዋዕት በማድረጋቸው እጅግ በጣም አመሰግናለሁ ሁሉንም ለማለት እፈልጋለሁ። የቤት እድሳቱን ያስጀመሩት የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ አቶ ጀማል ከድር የቢሮቸው ሰራተኞች ለመከላከያ ሰራዊት የወር ደሞዛቸውን ከመለገስ ባሻገር እንዲህ አይነት በጎ ስራዎች ላይም በፈቃደኝነት እየተሳተፉ መሆናቸውን ገልጸዋል። አስተዋሽ የሌላቸው እንደዚህ ግለሰቦች ተፈትሾ እንዲረዱ ለማድረግ ብለን ነው የጀመርነው። ቀጣይ ስራ ይቀጥላል። ከተሞች የራሳቸውን ስራ ይሰራሉ። ይሄ ብቻ አይደለም። እኛ ሰራተኛ ያደረጉ አንደኛ ከመከላከያ ጎን ለማቆም የወር ደሞዙን ወደ 1.1 ሚሊዮን ብር የወር ደሞዙን ለቋል። እንደገና ወደ 8 የሚሆኑ ሰንጋዎችን በ300 ሺህ 380 ሺህ በሚሆን ብር ገዝቶ ለበዓል እንዲደርሳቸው ተደርጓል። ይሄ ተጨማሪ ስራ ነው ማለት ነው። ይሄ ሁሉ ሰራተኛው ካለው ፍላጎት ባለው በአቅሙ ይሄን ማድረግ አለብን ብሎ በራሳቸው ተነሳሽነት ከኪሳቸው አሰባስቦ ያደረጉ ስለሆነ ይሄ ተጠናክሮ መቀጠል አለበት። በሰበታ ከተማ በበጎ ፈቃደኝነት ስራ 300 የአቅመ ደካሞች መኖሪያ ቤቶች ለመታደስ ታቅዶ ሁሉን የህብረተሰብ ክፍል በማሳተፍ እየተሰራ ነው ተብሏል። በከተማ ልማትና ቤቶችም የተቀመጠ አቅጣጫ አለ። ከሱም የተነሳ እኛም በዚህ ላይ ኦልሞስት የደሃውን ቤት ወደ 300 በዘንድሮ አመት እንሰራለን። በባለ ሀብቱ በህብረተሰቡ በመንግስት ባጀት ብለን እቅድ ይዘን እየሰራን ያለነው። የአቶ ዮሴፍ ደነቦ ልጅ ቤታቸው እንዲታደስላቸው ድል በማግኘታቸው ያስደስታት መሆኑን በመግለጽ እኔም አድጌ ጥሩ በጎ አድራጊ ለመሆን እጥራለሁ ብላለች። በጣም አመሰግናለሁ የአባቴን ቤት ደግሞ ስላደሳችሁልኝ እግዚአብሔር ስጥልኝ። እኔም ደግሞ አድጌ ወደፊት ብድር መላሽ ያርገኝ። የአቅመ ደካማው የቤት እድሳት ላይ የተገኙት የኦሮሚያ ከተማ ልማትና ቤቶች ቢሮ ሰራተኞች ባደረጉት በጎ ፈቃደኝነት መደሰታቸውን ለዋልታ ገልጸዋል።